ሰብስክራይብ አንዳንድ አስቸጋሪ ሁኔታ ሲያጋጥማችሁ የራሳችሁን አቅም ትጠራጠሩ ይሆናል በዚህም ስጋትና ጫና ውስጥ ትገባላችሁ ይህ ደግሞ አዳዲስ ነገሮችን ለመሞከር የሚኖራችሁ ተነሳሽነት ላይ የሚያሳድረው ተጽዕኖ ከፍተኛ ነው ስለዚህ ከዚህ ችግር ለመላቀቅ ትችሉ ዘንድ በራስ መተማመናችሁን ማዳበርና ጤናማ የሕይወት ምርጫዎቻችሁን መከተል ይኖርባችኋል ይህንን ማድረግ ትችሉ ዘንድ ተከታዮቹን ተግባራት ተለማመዷቸው አንደኛ አሉታዊ ንግግርን ቀንሱ ራስን መናቅ ስለ ራስ አሉታዊ ሐሳቦችን ከማሰብና አሉታዊ ንግግሮችን ከመናገር ይጀምራል እንዲህ አይነት ልማድ ካላችሁ መለስ ብላችሁ ራሳችሁን በመጠየቅ አስተሳሰቦቹ ወይም ንግግሮቹ የሚፈጥሯቸውን ጉዳቶች ከመነሻው ለማስቀረት መሞከር ተገቢ ነው ከዚህ ጎን ለጎን ፈተና ይሆኑብኛል ብላችሁ የምታስቧቸውን ነገሮች በዝርዝር በማስፈር እያንዳንዱን ፈተናዎች ማለፍ የምትችሉበትን መንገድ ማዘጋጀትም ያስፈልጋል አስፈላጊ በሆኑ ሁኔታዎች ውስጥ ራስን መውቀስ ጥሩ ቢሆንም ወደ ማማረር ቅስም ወደ መስበር ከሄደ ግን ራስን ወደ መናቅ ይመራል ሁለተኛው በራስ መተማመናችሁን አሳድጉ ራሳችሁን ከማንም ጋር አታነጻጽሩ በሕይወት ውስጥ ሁሉም ሰው የየራሱ ጥንካሬና ደካማነት አለው ስለዚህ የራሳችሁ ሆነት ቀለም ይዛችሁ ኑሩ በተለይ ለዚህ የራስ መተማመን እጦት ከሚዳርጓችሁ ነገሮች አንዱ ከመጠን በላይ የሆነ ማህበራዊ ሚዲያ አጠቃቀም ነው ሰዎች ማህበራዊ ሚዲያ ላይ ጥሩና የሚያስቀና ገጽታቸውን ብቻ የመለጠፍ ልማድ አላቸው ስለዚህ ማህበራዊ ሚዲያ አጠቃቀማቸው ላይ ገደብ አብጁና ራሳችሁን የምታዳምጡበት ሰዓት አመቻቹ ሶስተኛ ስህተት አስደንግጣችሁ! የማይሳሳተው የማይሰራ ብቻ ነው ይባላል እውነት ነው በተለያዩ የሥራ አጋጣሚዎች መሳሳት ያለና የሚያጋጥም ክስተት ነው ስለዚህ በመሳሳታችሁ ሳታዝኑ ከእያንዳንዱ ስህተታችሁ በመማር የተሻለ ስብዕና ለመፍጠር ሞክሩ አራተኛ የጤናማነት ተግባራትን አከናውኑ መደበኛ የስፖርት ሰዓት ቢኖራችሁ ለአካላዊ ቀልጥፍና ለለውጥ ብሎም ለአእምሮ ጤና የሚኖረው ጠቀሜታ እጅግ ከፍተኛ ነው እያንዳንዱ ቀን በአዎንታዊ ስሜት ተቀበሉት ከአመጋገባችሁ ጀምሮ ለራሳችሁ ደህንነት ጥንቃቄ ማድረግን አትዘንጉ አምስተኛ የእንቅልፍ ሰዓታችሁን አክብሩ የተረጋጋ የእንቅልፍ ሰዓት ለአካላዊም ሆነ ለአእምሮዊ ጤንነት ይረዳል በተቃራኒው በቂና ሰላማዊ እንቅልፍ አለማግኘት በግላችሁም ሆነ በማኅበራዊ ኑሯችሁ እንዳትረጋጉና ከትርፍ ይልቅ ለኪሳራ እንድትዳረጉ ምክንያት የሚሆን ነው በአጠቃላይ ራስን መናቅ የሚመጣው የራስን ዋጋ ጠንቅቆ ለማወቅ ካለመቻል ነው ከማንም በላይ በከበረ መንገድ እጅግ የከበረውን የሰው ልጅ ሆናችሁ ተፈጥራችኋል ከዚያም በላይ ጤናማና የትኛውንም ነገር የመስራት አቅም ያለው አእምሮ አላችሁ የምትኖሩባት ዓለም ሙሉ ባትሆንም እንኳን በተሰጧችሁና በእያንዳንዱ የህይወት አጋጣሚዎቻችሁ ተጠቅማችሁ የተናቃችሁ መስላችሁ እንድትታዩ የሚያደርጉ አሉታዊ ስሜቶችን ማስወገድ ይገባችኋል ተጨማሪ ቪዲዮዎችን ትረካዎችን የቲቪ ሾዎችን ለማግኘት ሰብስክራይብ ማድረግ አይርሱ ፍዛዜ ድንዛዜ ትካዜ የለም እናመሰግናለን ሰላም ፍቅር ኅብረት ከሁላችን ጋር ይሁን ሰብስክራይብ አው አው ሰብስክራይብ እሷ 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 በተና ቀዩዋ ላይ ሰብስክራይብ የምትለዋ ላይ ክሊክ ሰብስክራይብ አሁን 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 ሁኑ ያድርጓ ዴ